ሰላም እንዴት ናችሁ? በዚህ ቪዲዮ ቬክተር አዲሽን ኤንድ ሰብትራክሽን የሚለውን ቶፒክ እናያለን። የምናየው ዋና ሐሳብ ሁለትና ከዛ በላይ ቬክተሮች ቢሰጡን እንዴት አድርገን ነው የምንደምራቸው ወይም የምናቀናንሳቸው የሚለውን እናያለን። ኦኬ ከዚህ ጋር እንደምታዩት ቬክተሮችን ግራፊካሊ ኦር ማthematical methods በመጠቀም መደመር እንችላለን። ኦኬ ግራፊካል የምንለው ሜተድ አለ፣ mathematical methods የምንላቸው አሉ። እነሱን እናያለን። appreciate the parallelogram rule and the triangle rule የሚል አለ። parallelogram rule ምንድነው? እንዴት ነው በparallelogram rule ቬክተሮችን የምንደምር? በትሪያንግልስ የሚለውን እናያለን። and the last topic solve more complex examples of vectors የሚል አለ። ኮምፕሌክስ የሆኑ ቬክተር ፕሮብሌሞች ቢሰጡን እንዴት አድርገን ሶልቭ እናርገው የሚለውን በዚህ ቶፒክ ውስጥ ያሉ ሐሳቦች ናቸው፣ እናያቸዋለን። ሁለትና ከዛ በላይ የሆኑ ቬክተሮችን ከመደመራችን በፊት ማወቅ እና ሁሌ መከተል ያለብን ሁለት መሰረታዊ ሐሳቦች አሉ። ኦኬ before learning about the properties of vector addition እነዚህን ሁለት ሐሳቦች ማወቅ አለብን ወይም ኮንዲሽኖች። እነሱም ሁለትና ከዛ በላይ የሆኑ ቬክተሮችን ከመደመራችን በፊት የምንደምራቸው ወይም የምናቀናንሳቸው ነገሮች ምንድናቸው፣ ምን መሆን አለባቸው የሚለውን የግድ መወያየት አለብን። ኦኬ አክቹአሊ ከቴክስታችሁ ላይ የለም ግን ሐሳቡ የግድ ስለሚያስፈልገን ነው ያመጣሁት። the first property እዚህ ጋር እንደምታዩት አንደኛው ማወቅ ያለብን ሐሳብ vectors can be added only if they are of the same nature። ሁለትና ከዛ በላይ የሆኑ ቬክተሮችን ለመደመር ምን አይነት ክራይቴሪያ መሟላት አለበት? መጀመሪያ the same nature ሊኖራቸው ይገባል። ወይም ምን ማለት ነው? የምንደምራቸው ነገሮች ሁሌም አንድ አይነት ነገሮች መሆን አለባቸው። ኤግዛምፕል velocity should be added with only velocity። velocity የምትደምሩት ለምሳሌ with velocity ነው። later with r on top vector representation ነው ብያለሁ። አክሰለሬሽንን ሲምቦሉ ስለምታውቁ እንደዚህ ነው። በመጽሐፋችሁ መሰረት ቬክተር ሪፕሬዘንት የሚደረግ ቦልድ ፌስ ሌተር ሆኖ ነው። ይሄ ደግሞ ለሃንድ ራይቲንግ ስለማይመች ሲምፕል ሌተር ጽፍና ከላይ እንደዚህ ካስቀመጥኩባቸው ቬክተር ሪፕሬዘንቴሽን ነው። ሁሌ ላስታውሳችሁ ቪዲዮ ሲሰራ አስታውሳችኋለሁ። so a plus with another acceleration ነው መሆን ያለበት። force with force ነው መሆን ያለበት። ኦኬ force the same nature ማለት ይሄ ነው። አንድ አይነት የሆኑ ነገሮች መሆን አለባቸው። acceleration with acceleration velocity with velocity ነው የምንደምር ማለት ነው። then ይሄንን መደመር እንችላለን ወይ ብላችሁ ከጠይቃችሁ velocity with acceleration ካልኩሌት አድርጉ ብትባሉ የሁለቱን ድምር ሁለቱም they are vectors velocity vector ነው acceleration vector ነው። ግን ልንደምራቸው አንችልም ምክንያቱም they have different nature ነው ያላቸው። ይሄኛው የሚያመለክተው velocity ነው፣ ይሄኛው የሚያመለክተው acceleration ነው። so አንድ አይነት ኔቸር የላቸውም። አንድ አይነት ኔቸር የሌላቸውን ቬክተር ኳንቲቲ ልንደምር አንችልም። ሁሉ ጊዜ የሚደመሩ ቬክተሮች አንድ አይነት ኔቸር ሊኖራቸው ይገባል። ቬሎሲቲ ከሆነ የምትደምሯቸው ሁሉ ቬሎሲቲ መሆን አለባቸው። ፎርስ ከሆነ ሁሉም ፎርስ መሆን አለባቸው። አክሰለሬሽን ከሆነ አክሰለሬሽን፣ ዲስፕሌስመንት ብዙ የሆኑ ቬክተሮችን ስትደምሩ አንድ አይነት ኔቸር ሊኖራቸው ይገባል። this is the first criteria, the first condition። ኦኬ ወደምናውቀው ምሳሌ ስናመጣ ሁለት ኦሬንጅ ሲደመር ሁለት ኦሬንጅ ብላችሁ ሪዛልቱን ትነግሩኛላችሁ። obviously አራት ኦሬንጅ ይመጣል። ኦኬ ሁለት ኦሬንጅ ሲደመር 2 ባናና ብል ሪዛልቱ ልትነግሩኝ ትችላላችሁ? አንችልም። ኦኬ this one is orange, this one is banana። አንድ ላይ ልንደምራቸው አንችልም። አንድ አይነት ነገር አይደሉም። the same is true for vectors። ኦኬ አንድ አይነት የሆኑ ነገሮችን ነው የምንደምር። velocity with velocity፣ acceleration with acceleration፣ force with force። velocity እና acceleration ደምሩ ብትባሉ ልንደምራቸው አንችልም because they have different nature። this v indicates the velocity, this a indicates the acceleration. so different nature ማለት ይሄ ነው። የተለያዩ ነገሮች ናቸው እንደማለት ነው። ሁለተኛ ማወቅ ያለብን ነገር ይሄ ነው። the second condition we cannot add vectors and scalars together። ስኬለር እና ቬክተርን አንድ ላይ ልንደምር አንችልም። እንደዚህ ተብለን ብንሰጥ velocity plus mass small m represent የሚያደርገው ማስ ነው ብላችሁ ሰዱ። m is equals to mass ነው። v እዚህ ጋር የጻፍኩት velocity ነው። ኦኬ so velocity is a vector quantity, mass is a scalar quantity. so አንድ ላይ ልንደምራቸው አንችልም because this one is a vector, this one is a scalar። ምንድነው ክራይቴሪያው የሚለኝ we can't add
vectors and scalars together ልንደምራቸው በጭራሽ አንችልም ስለዚህ ሁለትና ከዛ በላይ የሆኑ ነገሮች መደመር ከፈለጋችሁ የምደምሯቸው ነገሮች አንድ አይነት ኔቸር ሊኖራቸው ይገባል እንደገና ስኬለርና ቬክተርን አንድ ላይ ልደምሩ አትችሉም ኦኬ አሁን በዚህ ቶፒክ የምናወራው ቬክተር አዲሽን ኤንድ ሰብትራክሽን ስለሆነ የምትደምሩት ሁሉም ቬክተር መሆን አለበት ግን ስትደምሯቸው እንደገና የምትደምሯቸው ነገሮች በሙሉ the same nature ሊኖራቸው ይገባል እነዚህን ኮንዲሽኖች መጀመሪያ ማወቅ ያስፈልጋል then ወደ መጀመሪያው ቶፒክ ስንመጣ adding vectors ይላል it's often necessary to add up vectors to find the resultant vector acting on a body ይላል ስለዚህ የሆነ ኦብጀክት ላይ ቬክተሮቹን አክት ብታረጉ እና ኦብጀክቱ ላይ አክት የተደረገው ሪዛልታንት ቬክተር ማስላት ከተፈለገ we should add up ልንደምራቸው ይገባል ኦኬ ስለዚህ እንዴት እንደምራቸዋለን የሚለው ነው የዚህ ቶፒክ ዋና ሐሳብ የምናየው this may be the resultant velocity of an object resultant velocity ሊሆን ይችላል the resultant force acting on an object resultant force ሊሆን ይችላል or even the resultant displacement after several legs of journey የሚላለ ኦኬ አንድ ሰው ከሆነ ፖይንት ተነስቶ በተለያዩ አቅጣጫዎች ቢጓዝ ምን ያህል ዲስፕሌስ አደረገ ሶ እንደዚህ አይነቱ ምን እንለዋለን the resultant displacement ስለዚህ መጀመሪያ ቴክስታችሁ ላይ የሌለ ነገር ማመጣው ሐሳብ ምንድነው what is resultant vector resultant vector ማለት ምንድነው የሚለውን እንይ it's often necessary to add up vectors ነሚል to find the resultant vector acting on a body so ይሄን ኖት ኮንሲደር አድርጉ a single vector that is obtained by adding two or more vectors is called resultant vector እንለዋለን ሁለትና ከዛ በላይ የሆኑ ቬክተሮቹን ደምረን የምናገኘው ሲንግል ቬክተር ምን ይባላል resultant vector it may be the sum of የብዙ ቬክተሮች ድምር ሊሆን ይችላል የሁለት ቬክተሮች ድምር ሊሆን ይችላል ግን የምናገኘው ሲንግል ቬክተር ምን እንለዋለን resultant vector እንለዋለን ማለት ነው ስለዚህ a single vector that is obtained by adding two or more vectors is called resultant vector እንለዋለን ኤግዛምፕል እያየን እንሂድ assume this is the ground ነው ልበል መሬት ነው ልበል ይሄ ሰርፌሱ ላይ ይሄ ቦክስ አለ ልበል okay this is the box then ከዚህ ኦብጀክት ላይ እነዚህ ፎርሶች ኤግዘርት ብታረጉ this one F1 በዚህ አቅጣጫ ይሄኛው F2 በዚህ አቅጣጫ F2 በላይ አቅጣጫ F3 ኦፖዚት ቱ F2 ደግሞ F3 ኤግዘርት ብታረጉና አራት ፎርሶች ኤግዘርት አድርጋችሁበታል what is the resultant force acting on this box ተብዬ ብትጠየቅ እንዴት ነው ማሰለው ሁሉችንም እንደምራቸዋለን አድ እናረጋቸዋለን እያንዳንዱ ቬክተር ስለዚህ እኔ ሪፕሬዘንቴሽን ልስጠውና RF ልበለው RF means the resultant force acting on this box እንደማለት ቦክሱ ላይ ኤግዘርት የተደረገው resultant force ምን ብለን ዲፋይን አድርገናል ሲንግል ቬክተር ነው ሁለትና ከዛ በላይ የሆኑ ቬክተሮች ሲደመሩ የምናገኘው ሪዛልት ነው ብለናል ስለዚህ ልደምረው ቬክቶሪያሊ አድ ማድረግ ይችላል RF is equals to F1 okay these are vectors so ከላይ vector ምልክት ዳስቀምጥባቸው F1 plus F2 plus F3 plus F4 ስለዚህ የስንት ፎርስ ድምር ነው ይሄ RF ምለው የአራት ፎርስ ይሄኛው F1 ይሄ ማለት ነው F2 ማለት ይሄኛው ማለት ነው F3 ማለት this one F4 ማለት ይሄኛው ነው ስለዚህ ኦብጀክቱ ላይ ኤግዘርት የተደረገው የፎርስ መጠን ሪዘልታንቱ ምን ያህል ነው ተብለን ብንጠይቅ we can add these four forces vectorially ግን እንደምናውቀው አይነት መደመር አይደለም ቬክተር አዲሽን ነው እሱን እንዴት እንደምንደምር ጀስት እያየን እንሄዳለን ስለዚህ RF-ን እንደዚህ ልናገኝ እንችላለን ማለት ነው እዚህ ጋር እንደምታዩት it may be the resultant force acting on an object ይላል ከሁለት በላይ የሆኑ ፎርሶች ኦብጀክታችሁ ላይ የተሰጠው ኦብጀክት ላይ ኤግዘርት ከተደረጉ ሪዛልታንት ፎርሱን በዚህ መልክ ማግኘት ይችላል another example እናንተ ከሆነ ፖይንት ወደዚህ ፖይንት ለመሄድ ፈልጋችሁ መንገዱ እንደዚህ ቢሆን ወደዚህ አንድ ኦኬ መንገዱ this point A this point B በሉት እና ይሄንን ያህል ብትሄዱ ኦኬ በዚህ መንገድ ተከትላችሁ አሁን በሳልኩት
የሎ ከለሩን ነዩና በዛ መልኩ ብትሄዱ ምን ያህል ሄዳችኋል ሪዛልታንት ዲስፕሌስመንታችሁ ምን ያህል ነው ሪዛልታንት ዲስፕሌስመንት የምንለው from point A to B ምን ያህል ርቃችኋል የሚለው ነው ስለዚህ ይሄንን A ብለው from this to this ያለችውን ከዚች እስከዚች ያለችውን B ብላት ቬክተር B ቬክተር A ችን ቬክተር C D E ብንለው ሪዛልታንት ዲስፕሌስመንት እንደዚህ አድርጌ ሪፕሬዘንት ላድርገው RD ከላይ አሮ ያስቀመጥኩበት ቬክተር ሞሉ ነው ሪዛልታንት ዲስፕሌስመንት እዚ ኢኳልስ ቱ ቬክቶሪያሊ እያንዳንዱ ቬክተር እንደምራለን A ን ሄድኩ መጀመሪያ ከዛ B ን ሄድን ከዛ C ን ከዛ D ን ከዛ E ን ትላላችሁ ማለት ነው then አለቀ የሄዳችሁት መንገድ ይሄ ቬክቶሪያል አዲሽን ነው then እነዚህን እያንዳንዱን አምስቱን ቬክተር ሲደምሩ ይሄን እና ይሄን ሲደምሩ የምታገኙት resultant displacement እንለዋለን the resultant displacement after several legs of journey ማለት ይሄን እንደ አንድ journey ይሄን እንደ አንድ journey toward this direction being ወደዚህ አቅጣጫ እንደ አንድ journey ብትወስዱት the sum resultant displacement ይሰጠናል ይሄንን ነው ምንማማር actually physicsም ይሄንን ነው apply የሚያደርግ ቬክተር እጅግ በጣም አስፈላጊ ነው ሌሎች ኮንሰፕቶችን ለመረዳት በሌላ ዩኒት የሚመጡትን ሐሳቦች ለመረዳት ይሄ አስፈላጊ ነው እነዚህን ሁለት ኤግዛምፕሎች በማየት ሪዛልታንት ማለት ነው እንዴት ነው የምናገኘው የሚለውን አይተናል ማለት ነው ግን እንድታስተውሱት የምፈልግ ቬክቶሪያል አዲሽን ነው እንደምናውቀው 2 + 3 + 5 ምናምን አይደለም ኦርዲነሪ ሰም እንለዋለን ይሄን ኦርዲነሪ አዲሽን ነው this is not ordinary addition okay ቬክተር አዲሽን ነው ይሄ ቬክተር አዲሽን and ordinary addition የተለያዩ ነገሮች 2 ሲደመር 3 ሲደመር 5 ዳይሬክሽንን ኮንሲደር አናደርግበትም ስኬለር ናቸው እነዚህ ይሄኛው ግን ዳይሬክሽን ስላለው ቬክቶሪያሊ ነው የምንደምረው ሶ እሱን ምን ይሆናል ወደፊት ይሄንን ይመስላል የዚህ ሐሳብ ከዚህ አንድ ቶፒካችን ምን ነበር graphically and mathematical methods በመጠቀም ቬክተሮችን መደመር ስለዚህ በሶስት በተለያየ መንገድ ልንደምራ እንችላለን ቬክተሮችን እነሱን ሶስት መንገዶች ምን ናቸው የሚሉትን እነዚህ ናቸው we can add vectors using the first method ምንድነው vector diagrams በመጠቀም ቬክተሮችን መደመር እንችላለን vector diagrams ማለት by drawing diagrams we can add 2 and more than 2 vectors ከሁለትና ከዛ በላይ የሆኑ ቬክተሮችን vectorially draw በማድረግ square paper ላይ በመሳል ልንደምራቸው እንችላለን or we can add coplanar vectors mathematically ይሄን mathematical ሐሳብ በመጠቀም coplanar vectors ምንላቸው ልንደምራቸው እንችላለን ይሄ the second method ነው and the third method component method ይባላል እሱን እናያለን component method actually the easiest and effective method to add 2 and more than 2 vectors ነው ሁለትና ከዛ በላይ የሆኑ ቬክተሮችን ለመደመር component method እጅግ በጣም ቀላሉና accurate የሆነ method ነው እሱን መጨረሻ ላይ የምንማር ይሆናል coplanar vectorsን በመጠቀም mathematically መደመር እንችላለን አሁን perpendicular coplanar vectors ቢኖሩን ሁለት እንዴት ነው የምትደምሯቸው by using Pythagoras theorem ብለናል so mathematically የሚባል ያ ነው ወይም sine law እና cosine law ተጠቅመን ለፓራግራምም ለትሪያንግል law mathematically ምን ሰራለት መንገድ አለ እሱን እናያለን በዚህ vector diagrams የምንለው ደግሞ square paper ላይ የተሰጡትን ቬክተሮች with appropriate direction and magnitude ሳንቀይር እየወሰድን አንድ ላይ በማገናኘት የምንደምርበት መንገድ ነው so ሶስቱን መንገዶች በዚህ ቶፒክ ውስጥ በደንብ እንማራለን ይሄንን ይመስላል የዛሬ ቪዲዮ next vector diagrams ሚለውን እናያለን ኦኬ ለዛሬው ይሄ በቃናል ለጓደኞቻችሁ ሼር አድርጉት የምታዩት ልጆች አስተያየት ካላችሁ ጥያቄዎች ካላችሁ ልጠይቁኝ ትችላላችሁ እያስተማርኩ ያለው ታውንም ቴክስታችሁን ተከትዬ ነው አንዳንድ አስፈላጊ ነገሮች ሲኖሩ ብቻ ነው እንደ ኖት እዚህ ጋር እየጻፍኳችሁ ያለሁት ይሄንን ይመስላል አመሰግናለሁ